ውጣ! ስማ! ውጣ! ከእውነት እንዳታበላ! እኔ ትዕግስት ፈጥነው ውጣ! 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 ቁምዘ ቁም ቁም ይያለ እጥክናው ልቅ አላውጥሽ እጥክናው ልቅ ትጥቀለም ሌሎች ካሉ አንተ ሌሎች አሉ የታለ ትጥቀ የታለ ይተን አሉ አው ሌሎች አሉ አለ ምን ታረጋግጥ ይንቀራቸው ምን ማለት ውጣ! ውጣ! ያለ ማጥበላሽ ውጣ! ስማ! ውጣ! አንዳንድ ባደረ ልዝርጋ ውጣ! ኪድ ማጠዋ ላን ጠዋ ምን ማትሆን ማንተ ጥቁን ወታደር ምን ትሆናለህ እና እነሱም ጥቁኖች ናቸው ነው ይበላቸው ቤተ መንግስት ብለው አመጡኝ እነሱ ደና ደና ወንድማችን ነው ምንም ነገር አትሁን ወንድማችን ነው አይ አንተ አንተ ስማ እንዳንተ እኮ ነው ለራስህማ ስማ ምን መሰለህ ሌሎችን ሰውነታችን ሳታጠፉ እጃችን ስጥብ እኔ እናንተ ፈርጄ መሰለህ እኛን ወንድማሞች ነን ያጣላን ፍርአቱ ብቻ የሚያጣላን ገጂ ወል ምን ይላል ፈጥይ አይዞህ ደህና ደህና አይዞህ